ሰላም ጤና ስጥልኝ። እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። እንግዲህ ዛሬ የምንሰራው በጣም ቆንጆ ጣፋጭ የሆነ የተልባ ስሙዚ ወይም የተልባ ጁስ ይሆናል። ወደ ስራዬ ከመሄድ በፊት ግን ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ካላችሁ ሰብስክራይብ እንድታደርጉ ጋብዛችኋለሁ። አሁን ወደ ስራው እንሂድ። እሺ፣ እንደምትመለከቱት የሚያስፈልገኝን ግብአቶች አቅርቤያለሁኝ። እነዚህ ናቸው የምጠቀማቸው። ወተት ወይም ደግሞ እዚህ የተጠቀምኩት የአልመንድ ወተት ነው፣ ግን ማንኛውንም ወተት መጠቀም ትችላላችሁ። ግማሽ ኩባያ እሱን እጠቀማለሁኝ። የለውዝ ቅቤ ወይም ፒናት ባተር አንድ የሾርባ ማንኪያ እሱን እጠቀማለሁ። በደንብ የበሰለ አንድ ሙዝ እጠቀማለሁ። ተቆልቶ የተፈጨ ተልባ ሁለት የሾርባ ማንኪያ እጠቀማለሁኝ። ቫኒላ ኤክስትራክት አንድ የሻይ ማንኪያ እሱን እጠቀማለሁ። እንደዚሁም ማር ለሚፈልግ ማር አስቀምጫለሁኝ። እንደዚሁም ግማሽ ኩባያ ግሪክ ዮገርት ወይም እርጎ ግማሽ ኩባያ እጠቀማለሁ። አሁን ወደ ስራው እንሂድ። እንግዲህ እንደምትመለከቱት በጁስ መፍጫ ወይም በብሊንደር ከትና ሁሉንም አንድ ላይ እፈጫቸዋለሁ ማለት ነው። እንግዲህ ይሄ በጣም ጤናማ የሆነ የጁስ አሰራር ነው። በዛ ላይ በጣም የሚያጠግብ ነው። ያው ተልባ እንግዲህ በቀላሉ ሰው ይዘጋል እና ለክብደት ለመቀነስ በጣም ጥሩ አማራጭ ነው። በዛ ላይ ደግሞ በጣም በብዙ ነገር የተሞላ ነው። ለምሳሌ ተልባ ውስጥ በጣም ብዙ ነገር እናገኛለን። ብዙ ንጥረ ነገሮች አሉት። ኦሜጋ ትሪ ፋት አለው። እንደዚሁም ደግሞ የተለያዩ ካንሰሮችን ይከላከላል፣ እንደ ጡት ካንሰር፣ ኮለን ካንሰር፣ የቆዳ ካንሰር እና ለወንዶች ደግሞ ፕሮስቴት ካንሰር፣ እነሱንም ይከላከላል። እንደዚሁም ደግሞ የስኳር መጠን ይቆጣጠራል ማለት ነው። ኮሌስትሮል፣ መጥፎ ኮሌስትሮሎችን ከሰውነታችን ይቀንስልናል። እንዲሁም ደግሞ የደም ግፊት እሱንም ይቀንሳል። ደግሞ በፕሮቲን በጣም የበለጸገ ነው እና ደግሞ ቶሎ ያው ቅድም እንዳልኩት ቶሎ ሆዳችንን ስለሚሞላ አይርበንም እና ያው ለረጅም ጊዜ ሳይርበን ሳንበላ ልንቆይ እንችላለን እና ያ ደግሞ ክብደት ለመቀነስ ይጠቅመናል ማለት ነው። እሺ፣ እንደምትመለከቱት ግብአቶችን እየጨመርኩ ነው። ሙዝ ጨመርኩ። አሁን የጨመርኩት ቫኒላ ኤክስትራክቱን ነው እና ወተቱን ጨምሬያለሁኝ። የፒናት ባተሩን ወይም ደግሞ የለውዝ ቅቤውን እሱን ጨምሬያለሁኝ። አሁን በመቀጠል ደግሞ እርጎ ጨምራለሁኝ። እርጎም ደግሞ በጣም ለጤናችን ብዙ ጥቅም ያለው ነው። እንግዲህ ግማሽ ኩባያ ነው እዚህ ላይ የምጠቀመው። ያው በካልሲየም የተበለጸገ ነው። ያው አጥንታችንን ያጠነክራል እና በጣም ብዙ ፕሮቲን አለው። ለኢሚዩን ሲስተማችን ወይም ደግሞ የበሽታ የመከላከል አቅማችንን ይጨምርልናል። እንደዚሁም ደግሞ ያው ክብደት ለመቀነስም ይረዳል እና በደማችን መጠን እነኚህ ጉድ ኮሌስትሮል ወይም ጥሩ ኮሌስትሮል የሚባሉትን እነሱንም መጠኑን ይጨምርልናል ማለት ነው። እና እንግዲህ በጣም ጤናማ ነው። በተለይ ሌላ ደግሞ ያው ፕሮባዮቲክ አለው። ሰውነታችን ውስጥ የሚገኙ ጥሩ ባክቴሪያዎችን መጠናቸውን እንዲጨምርልን ያደርግልናል ማለት ነው። እና ያው እሱም በጣም ጤናማ ነው። እንግዲህ የሁለቱ ውህድ እንዴት ጤናማ ጁስ እንደሆነ እንግዲህ ልነግራችሁ ፈልጌ ነው። ይኸው እንደምትመለከቱት እንግዲህ የቀዳሁት ነው። እንግዲህ አቀርበዋለሁ። በጣም ጤናማ ነው። ያው ቶሎ ነው ሆድ የሚሞላው ብያችኋለሁኝ። ያው እንግዲህ ቆንጆ የቁርስ አማራጭ ነው። እንደምትመለከቱት ይህንን ይመስላል። በጣም በጣም ነው የሚጣፍጠው። እንግዲህ እኔ ማር አልጨመርኩም። ማር የሚፈልግ ሰው ማር መጨመር ይችላል። እኔ ግን ያው ሙዙ ራሱ ጣፋጭ ስለሆነ አልጨመርኩበትም። እንግዲህ ይህንን ይመስላል። እንደምትወዱት እንግዲህ ተስፋ አደርጋለሁ። ከወደዳችሁት ለሌላ ይጠቅማል ካላችሁ ያው ላይክ፣ ሼር ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።